በመተከል ዞን የህወሓትን ተልዕኮ ተቀብለው የሚንቀሳቀሱ ኃይሎችን ለመጨረሻ ጊዜ ለማስወገድ ወጣቱ መዘጋጀት እንዳለበት ኮማንድ ፖስቱ አስታወቀ። የታላቁ ህዳሴ ግድብ የሚገነባበትን ቀጠና ለማተራመስ በተነሳው ኃይል ላይ የማያዳግም እርምጃ ለመውሰድ ወጣቱ ከሰራዊቱ ጎን በመቆም ህግን ማስከበር እንዳለበት የሁለተኛ ክፍለ ጦር ዋና አዛዥ ኮሎኔል ሰይፈ ኢንጌ አሳስበዋል። በመተከል ዞን የሚኖሩ የህብረተሰብ ክፍሎች ከሐሙስ ጀምሮ ያላቸውን የጦር መሳሪያ በማስመዝገብ በቀጠናው እየተንቀሳቀሰ ያለውን ሽፍታ ቡድን በማስወገድ ሂደት ላይ እንዲተባበሩ ኮማንድ ፖስቱ ጥሪ አቅርቧል። የመንግስትን ጥሪ በመቀበልና ተግባራዊ ለማድረግ የቡድኑን ተልዕኮ ይዘው በመተከል ዞን የሚንቀሳቀሱ ሽፍቶችን በጋራ ማስወገድ ትኩረት ይሰጠዋልም ተብሏል። የቤንሻንጉል ጉምዝ ክልል ፕሬዚዳንት የጸጥታ ዘርፍ አማካሪ አብደላ ሸህዲን በበኩላቸው የሀገር ሉዓላዊነት የደፈረው የህወሓት ቡድን በሰሜኑ ክፍል አደብ ሲገዛ መተከል ላይ ያለው በተመሳሳይ አውድ እየሄደ ነው፣ ግን ደግሞ በመንግስት በኩል የተኩስ አቁም ሲነሳ በመተከል ዞን የሚገኘው ቅርንጫፍ አሁንም የጥፋት ተልዕኮ ይዞ በመነሳቱ ይህን ለማስወገድ የሁሉም ሚና ከፍተኛ መሆኑን ተናግረዋል። የሽፍታውን ቡድን በመንገድ ላይ በማስቆም ሰላማዊ ዜጎችን ህይወት እየቀጠፈ በመሆኑ የማያዳግም እርምጃ በመውሰድ የቀጠናውን ሰላም ማስመለስ ይገባልን ብለዋል። ቀጠናው የልማት ኮሪደር በመሆኑ ይህን ለማስተጓጎል የውጭና የውስጥ ጠላቶችን አጀንዳ ተቀብለው የሚንቀሳቀሱ ኃይሎችን ለመጨረሻ ጊዜ ለማስወገድ ወጣቱ ከሰራዊቱ ጋር በመሰለፍ ኢትዮጵያን መታደግ እንደሚገባውን ጥሪ አቅርበዋል። የግልገል በለስ ከተማ ወጣቶች በበኩላቸው የህወሓትን አጀንዳ ለማስፈጸም እየተንቀሳቀሰ ያለውን ሽፍታ በማስወገድ የአካባቢውን ሰላም ለመመለስ ዝግጁ መሆናቸውን የመተከል ዞን መንግስት ኮሚኒኬሽን መምሪያ ዘግቧል።